የኢትዮጵያ ፐብሊክ ዲፕሎማሲ ልዑካን በዩጋንዳ ቆይታቸው ከተለያዩ አካላት ጋር ያደረጉት ውይይት ስኬታማ እንደነበረ ይናገራሉ የኢፌዴሪ ህዝብ ተወካዮች ምክር ቤት አፈ ጉባኤና የልዑካኑ መሪ አቶ ታገሰ ጫፎ። በጎረቤት አገሮቻችን መካከል ህዝብ ለህዝብ ትስስሩን የበለጠ በምናጠናክርበት ጊዜ መተማመን ይፈጥራል፣ ጥርጣሬን ያስወግዳል። ዋናው ይሄ ነው። አሁን የሱዳን ልዑካን ቡድን ባለፈው አገራችን መጥተው ጎብኝተዋል። ትልቅ ስሜት ነው የፈጠረው። የሶማሊያ አፈ ጉባኤና ልዑካን ቡድኖቻቸውን በተመሳሳይ መልኩ መጎብኝተዋል። እኛ ደግሞ አሁን ኡጋንዳ መጥተን እያየን ሌሎችም እንደዚህ እናስተሳስራል። ይሄ ለሀገራችን አጠቃላይ ሰላም፣ ለሀገራችን ብልጽግና ትልቅ አስተዋጽኦ የሚያበረክት ነው። እምነትና መተማመን የሚፈጥር ነው ለማለት ነው። የንግዱ ማህበረሰብ ከንግዱ ማህበረሰብ ጋር ከኛ ጋር ለማገናኘት በጋራ የሚሰሩበትን አማራጮችን እንዲያዩ ለማድረግ ተችሏል። በጣም ውጤታማ ነበር ማለት ይቻላል። በሀገራት መካከል ያለው የባህል ትስስር ያለመኖር ደግሞ ሀገራት በይበልጥ በንግዱም እንዳይተሳሰሩ ያደርጋል። በተለይ አሁን ኡጋንዳን ስንመለከት ከጎረቤት ሀገሮቿ ጋር በጣም የተሳሰረች በመሆኑ 60% የሚሆነውን ምርቷን በእነዚህ ሀገሮች ነው የምትሸጠው። ይሄ ደግሞ ለንግዱም ሳስቴኔብል የመሆን ባህሪ እንዲኖር ያደርገዋል። የሁለቱን ሀገራት ሁለንተናዊ ትብብር ለማጠናከር የተደረገው ጉብኝት የግንኙነት መስኮቹን ለማሳደግ የጎላ ሚና እንዳለውም ይናገራሉ። በሀገሮች መካከልም የሚፈጠሩ ልዩነቶችን ማስወገድ ላይ ትኩረት ብናደርግ፣ በትብብር ላይ ትኩረት ብናደርግ፣ ልዩነት በጣም ጎልቶ የሚነገር ስለሆነ ይህን ብናስወግድ የተሻለ ነው የሚል አንስተዋል። በጣም ጥሩ ሀሳብ ነው። ተግዳሮትም የሚሆነ ያለው ይሄ ነው። ይህን ማስወገድ ከቻልና መቆም ከቻል በጋራ ለምሳሌ በአባይ ተፋሰስ ልማት ስራችንና በህዳሴው ግድብ ላይ ከጎረቤት ሀገሮቻችን ጋር እንደዚሁ በትብብርና በቅንጅት መስራት ከቻል እና የእነሱንም የእኛንም ሁኔታ እነሱም እንዲረዱ አድርገን ከሰራን ሁላችንም አብረን እናድጋለን። በምስራቅ አፍሪካ ሀገራት የጋራ የሚያደርጉ ድንበር ተሻጋሪ አጀንዳዎች በመኖራቸው ኢትዮጵያና ኡጋንዳ ከመንግስት ለመንግስት ግንኙነት ባለፈ የጋራ ተጠቃሚነትን ማዕከል ያደረገ የህዝብ ለህዝብ ግንኙነት መሰራት እንዳለበት አቶ ታገሰ ጫፎ ጠቁመዋል።